መተከል ዞን ይወስተናል። ጻፊው በሳምንቱ መጀመሪያ ላይ ዲደብሊውች እንዴት ናችሁ? የመተከልን ጉዳይ እባካችሁ ለዓለም አሳውቁልን። አሁን ድረስ ሞትና መፈናቀሉ እንደቀጠለ ነው። ተፈናቃዮች አሁንም አልተመለሱም። መተከል ሙሉ በሙሉ የትራንስፖርት እንቅስቃሴ እስካሁን እንደቆመ ነው። ጠቅላይ ሚኒስትሩ መተከል ላይ ያቋቋሙት ኮማንድፖስት 3 ወር ቢያልፈውም ለውጥ አላመጣም ይላሉ። ምንም የተቀየረ ነገር የለም። በተለይ አሳሰበን ሙሉ ትራንስፖርት እንቅስቃሴ ቆሟል። ተፈናቃዮችም ወደ አካባቢያቸው አልተመለሱም እስካሁን መላው መተከል ላይ ማለት ነው። ስለዚህ ችግር ተዳምሮብን ሰው እንቅስቃሴ ሰርቶ መብላት ካልቻለ ደግሞ አስቸጋሪ ነው። እንቅስቃሴ ከሌለ ይህን ነገር መንግስት ትኩረት አልሰጠውም። ትኩረት ሊሰጠውና ወደ ሰላም ወደ ቀደመ ሰላማ ብትመለስ መተከል ደስ በየው አዲሞን የደረሰን ወነተኛ ሚዲያና የህዝብን ድምጽ የምትሰሙ ከሆነ ከክልል ውጪ የሚኖሩ የአማራ ተወላጆች በሁሉም አካባቢዎች በዘር ተኮር ጥቃትና ግድያ፣ አፈና፣ ሰባዊ መብት ጥሰት እየደረሰባቸው ለምን አትዘግቡላቸውም? ድምጽስ ለምን አትሆኑም? በኦሮሚያ፣ በደቡብ ትግራይ፣ በቤንሻንጉል፣ በሐረሪ ግፍ እየደረሰባቸው ነው። ለምን ዝምታ መረጣችሁ? ይላሉ ገበየው። የተከበሩ አስተያየት ሰጪ ዶቼ ቬለ በሀገሪቱ የተለያዩ አካባቢዎች የሚደርሰውን ጥቃት በሙሉ በተቻለው አቅም እየተከታተለና እየዘገበ ይገኛል። ምናልባት ሳይዘገብ ቀርቷል የሚሉትን ሊጽፉልን ይችላሉ። ቀጣዩ አስተያየት የደረሰን ከሶማሌ ክልል ነው። ጻፊው በሚኖሩበት ውጫሌ በርካታ መኖሪያ ቤቶች እየተቃጠሉ እንደሆነ ይጠቁማሉ። በአካባቢያቸው እየሆነ ስላለው ነገር በስልክ አብራርተውልናል። ከጅጅጋ ነው፣ ከክልላምስ ፎግ ውጫሌ ከተማ ነው። በቀን ቢያንስ 7-8 ቤት ይቃጠላል። መቼ ነው ይሄ የሆነው? ይሄ ሰሞኑን ከአንድ ሳምንት በላይ አልፏል። ሐሙስ ማታ ነው፣ 2 ሰዓት ነው መከላከያ የገባው። ቤቱ የሚቃጠለው በምን ምክንያት ነው? ልጆች ናቸው፣ ብር እየተከፈላቸው ልጆች ናቸው የሚያቃጥሉት ተባለ። ፖሊስ ይዞ መርምሯቸው ነበረ። ብር ተከፍሎ ነው የሚረጃ ስለነበረ መከላከያ ትናንት ማታ ከምሽቱ 2 ሰዓት ሐሙስ ማታ 2 ሰዓት ማለት ነው ሁሉንም ከተማውን አዘግተው ሰውን እየደበደቡ ነበር። የሰው ቤት እየለዩ ነው የሚያቃጥሉት? ይለያሉ። አዎ፣ ያብራሩልኝ፣ የማንም ቤት ለምን እየመረጡ እንደሚያቃጥሉ። እንዲህ አስንደኛም ግራና ያጋባል። በጣም ብዙ ቤት እኮ ነው የተቃጠለው። ብር እየተከፈለ መሰለኝ ምንም ከላይ ነው ጠራ ላይ ነው እሳቱ የሚነሳው። እኛ ምንም የምናውቀው ነገር የለም። ሰውም ራሱ ቃለ መውጣት አያቀርቡም እኮ። ሙቀት አለ በአካባቢው? አዎ፣ ሙቀት የተወሰነ አለው፣ ብዙም አይደለም። ኧረ ምንም ከሙቀት አንጻር አይደለም። ይሄ በደንብ እየተወረወረ ነው እሳት የሚነሳው እኮ። የተያዙ ሰዎች እንዳሉ ነው እኮ የተነገረው እኮ። የእሳት አደጋም ውሃ ባዶውን ነው። ውሃውን እየዞሩ ለከተማ ይሰጣሉ። የእሳት አደጋው መኪና እሳት ተነሳ ተብሎ ሲደወላቸው ሲሄድ ባዶ ነው፣ ውሃ የለውም ቦት። እስካሁን ቤት ስለተቃጠለባቸው ሰዎች ምን ሊነግሩን ይችላሉ? ዝም ብለው በየእንትኑ እዛው ቆርቆሮ የተቃጠለባቸው ቆርቆሮውን እንደዳስ ጥለው ነው ተቀምጦ ያሉት። ከመንግስት እየጠበቁ ነው። ምላሽ ድረስ እስካሁን ድረስ አልተገኙም። በጉዳዩ ላይ ማብራሪያ እንዲሰጡን ወደ ሶማሌ ክልል የኮሚኒኬሽን ቢሮ ኃላፊ አቶ አሊ በደል ጋር ደውለናል። ደግመን እንድንደውል ከቀጠሩን ሰዓት አንስቶ በተደጋጋሚ ብንደውልላቸውም አላገኘናቸውም። ምላሽ ካገኘን መልእክታቸውን እናስተናግዳለን። ሀይ ዶቼ ቬለዎች፣ ሰላም፣ እንዴት ናችሁ? የዘውትር አድማጫችሁ አብዱ ሽፈራው ነኝ ከደቡብ ወሎ ወረባቦ ኤጀርሳ። ዛሬ ደግሞ አንድ መልእክት እንድታደርሱልኝ ፈልጌ ነው። በወረባቦ ኤጀርሳ የምትባል አካባቢ የጤና ጣቢያ ግንባታ ፕሮጀክት አንድ ድርጅት ከሌላ ወረዳዎች አወዳድሮ ወረባቦ ኤጀርሳ እድሉን አግኝታ ግንባታው ከዛሬ 3 ዓመት በፊት ተጀምሮ ሳይጨረስ ቀርቷል። ያው በመንገዱ በመብራቱ በውሃው እየጠየቀን ባይመለስልንም ዛሬም ግን አንገብጋቢ ጉዳዮችን ሳንጠይቅ አልተውነውም እና አሁንም ይህን ተጀምሮ የቀረ የጤና ጣቢያ ግንባታ ለመጨረስ እንደ መንገዱ በጀት የዚህንም እምንና የት እንደደረሰ ለሚመለከተው አካል መልእክቴን በአየር ላይ አውሉልኝ ብለዋል። ገበየው ጀንበሩ ደግሞ ኢትዮጵያ ፈተናዋ ቢበዛም ሁሉንም አልፋ ካሰበችበት ትደርሳለች፣ ያኔ የበደሏት ሁሉ ከጉልበቷ ይንበረከካሉ ብለዋል። ችን ተከታታይና ተሳታፊ ጥቁር አሜን ከደሴ፣ ሰላም ሰላም ውድ አዘጋጆች፣ ባለፈው የነበረው የፓርላማ ውሎ ብዙ ነገሮችን እንድታዘብ አድርጎኛል ይላሉ። ይኸውም በፓርላማ ውሎ ከተነሱት አንኳር ነገር ብዬ ያልኩት ክቡር ጠቅላይ ሚኒስትር ዶክተር አብይ ካነሷቸው ፍሬ ነገር አንዱ ትኩረቴን ስቦ አግኝቼዋለሁ። ይኸውም በሳይንሳዊ ዘዴ ዝናብ የማዝነብ ሙከራ ማድረጋቸውን ሲገልጹ በርካቶች በተገኘው የሳይንሱ ጥበብ ሲደመሙና ሲደሰቱ የተወሰነው
የማህበረሰብ ክፍል ደግሞ ፈጽሞ የማይሆንና ጭራሽ በፍጣሪ ስራ መግባት ነው ውሸት ነው የሚሉም አልጠፉም። በሳይንሳዊ ዘዴ በመጠቀም በሰው ሰራሽ መንገድ ዝናብ በማዘነብ በርካታ ሀገሮች ተጠቃሚ ናቸው። ለዚህ ማሳያ ሩቅ ሳይኬድ ኬንያ የዚህ ፕሮጀክት ተጠቃሚ ነች። በክቡር ጠቅላይ ሚኒስትር ይብስራት ሲነገር በሳይንሳዊ ግኝቱ መደሰት ሲገባን የማይሆን ነገር ነው ብሎ ከመጠራጠርም እንዴትስ ሊሆን ቻለ ብሎ መጠየቅ ይገባል። አጼ ምኒልክ የተለያዩ የቴክኖሎጂ ውጤቶችን ወደ ሀገር ሲያስገቡ የሰይጣን ስራ አገራችን ገባ ይሉ የነበሩ ኢትዮጵያውያኖች ነበሩ አሉ። እናም ይኸው ዛሬ ይህ በሳይንስ ፈጠራ ያለማመን አስተሳሰብ አሁንም በሀገራችን እንዳለ ማሳያ ነው። ይህ ፈጠራ ቻይና ወይም አሜሪካ ወይም ሌሎች ሀገራት በሳይንሳዊ ዘዴ ዝናብ አዘነቡ ቢባል እንደነቃለን። ይህ ፈጠራ በሀገራችን ሙከራ ላይ ዋለ ሲባል እንዴት ለማመን ይከብደናል ነው የኔ ጥያቄ። እናም አንድ ነገር ሲነገር ውሸት ነው ከማለት በፊት እንዴት ሊሆን ቻለ የሚለውን ጥያቄ ሳናስከትል ድፍን አድርጎ አይሞከርም ማለት በራስ ላይ እንደ መሳቅ ነው ብል ይቀለኛል ይላሉ ጥቁር አሜን ከደሴ። ምጽፍላችሁ ከቤንሻንጉል ጉሙዝ ክልል አሶሳ ዞን ከባምቢሲ ወረዳ ነው። ነገሩ እንዲህ ነው። ሀገር እንደ ሀገር ልትቀጥል የምትችለው በዋናነት መልካም አስተዳደር ሲኖር ነው። እንደኛ ክልል ሁኔታ ሰዎች በማንነታቸው እየተደበደቡ እየታሰሩ ያለምንም መረጃና ማስረጃ ከአመት በላይ በአሶሳ ማረሚያ ቤት ታግተው ይገኛሉ። ስለዚህ የሚመለከተው አካል አጣርቶ ንጹሐን እንዲለቀቁ እናንተም ድምጽ ትሆኑን ዘንድ ስል ነው የጻፍኩት ይላሉ ጸሐፊው። ስማቸውን አልገለጹም። ሌላውም ስማቸውን ያልገለጹ አንድ አስተያየት ሰጪ በአማራ ክልል ወራዊ የመብራት ክፍያ ህዝቡን በጣም አማሮታል። በዋግምራ ሰቆጣ ከተማን ጨምሮ በዞኑ ባሉ ወረዳዎች ወራዊ የመብራት ክፍያ የመኖሪያ ቤት በወር 100 ብር ሲከፈል የነበረው አሁን በሺዎች የሚቆጠር ብር በግድ ክፈሉ እየተባለን ነው ይላሉ ጸሐፊው። ለበለጠ መረጃ ደውለንላቸው ነበረ፣ ስልኩን አልመለሱልንም። ነገር ግን ተመሳሳይ ወቀሳዎች ከሌሎች አካባቢዎችም ከዚህ ቀደም ደርሰውን ያውቃሉ። አብዱ ሰይድ እንደምን አላችሁ? የዶች ቬል ዲደብሊው አቅራቢዎች ትክክለኛና ሚዛኑን የጠበቀ መረጃ በማቅረባችሁ በጣም ወዳችኋለሁ፣ ለመሰግናችሁም ወዳለሁ። እና ልላችሁ የፈለግኩት በወለጋ ሁሉም አቅጣጫ በየቀኑ ብዙ ሰዎች እየሞቱ ነው። ከህፃን እስከ አዛውንት እንዳለ እያለቀ ነው። ይህንን ነገር ደግሞ ሁሉም ሚዲያዎች ችላ ሲሉት ይታያል። ይህ የሆነው በምን ምክንያት ነው? ንጹሐንን ሞት የፈረደባቸው ማን ነው? እባካችሁ ህዝብ እያለቀ ስለሆነ በትንሹም ቢሆን ተንፍሱ ይላሉ። የተከበሩ አስተያየት ሰጪ ዶቼ ቬለ ዲደብሊው ሰሞኑን የደረሰውን ጥቃት ጨምሮ በተደጋጋሚ በአካባቢው ስለሚደርሱ ጥቃቶች ሲዘግብ ቆይቷል። ሌሎች አድማጮችም በአካባቢያችሁ ስላሉ ነገሮች አስተያየትም ሆነ ጥቆማ ልትሰጡን ትችላላችሁ። ስትጽፉልን ስልክ ቁጥር ሰን ከመቶ አለቃ ውቤ ታሪኩ ነው። እሳቸውም አንድ ጥያቄ አላቸው። ይኸውም በኢትዮ ሱዳን ጉዳይ ላይ ነው ይላሉ። ይህ ጉዳይ ሲነሳ የሻለቃ ጎይን ስም አብሮ ይነሳል። ይህ ሻለቃ ጎይን አወዛጋቢ ሆኖ ይገኛል። ይህ ሰው ማን ነው? ምን ሰራ? ምን ፈጠረ? አጠር ባለች መልእክት ግለጡልኝ ብለዋል። የተከበሩ የሀረሩ የዝግጅታችን ተከታታይ መቶ አለቃ ውቤ ታሪኩ፣ ሜጀር ጀነራል ሰር ቻርለስ ዊሊያም ጎይን እርስዎ በጠቀሱት ጊዜ ምናልባት ወታደራዊ ማዕረጋቸው ሻለቃ ሳይሆን አልቀርም። የብሪታንያ ጦር መኮንን፣ የመልክዓ ምድር ምሁርና የበርካታ የውትድርና ታሪኮች ጸሐፊ ነበሩ። እርስዎ ወደ ጠየቁት የድንበር ጉዳይ ስንመለስ በወቅቱ በኢትዮጵያና የብሪታንያ ቅኝ ተገዢ በነበረችው ሱዳን መካከል በግልጽ የተቀመጠ ድንበር አልነበረም። ስለሆነም ቻርለስ ጎይንና ሌሎች የብሪታንያ መሐንዲሶች በበላይ አለቆቻቸው ትእዛዝ እንደ ጎርጎሪዮስ አቆጣጠር በ1902 ዓ.ም ሱዳንና ኢትዮጵያን የሚያገናኘውን 744 ኪሎ ሜትር ርዝመት ያለው የድንበር መሬት ወሰን አበጅተዋል። ድንበሩ የተከለለው በወቅቱ የነበሩት የኢትዮጵያ ነገስታት ሳያውቁ እንደሆነ መረጃዎች ይጠቁማሉ። በዚህም የተነሳ የብሪታንያ ቅኝ ገዢዎች ያስቀመጡት የድንበር መለኪያ አወዛጋቢ ሆኖ ቆይቷል። ድንበሩም የተለየው ግልጽ በሆነ መስመር ሳይሆን በተፈጥሯዊ አቀማመጥ ባሉ ተራራዎች፣ ዛፎችና ወንዞች አማካኝነት እንደነበረ መረጃዎች ይጠቁማሉ። በዚህም የተነሳ የሻለቃ ጎይን ወይም ሜጀር ጀነራል ሰር ቻርለስ ዊሊያም ጎይን የዛሬዋን ሱዳን በቅኝ ግዛት በነበረችበት ወቅት ኢትዮጵያም እውቅና ሳትሰጠው በብሪታንያ ቅኝ ገዢዎች ውሳኔ ብቻ የሁለቱን ሀገራት ድንበር በመለየታቸው ይታወቃሉ።
ወደ ቀጣዩ አስተያየት እንለፍ። ከዋበላ ከአዲስ አበባ ነው ደረሰን። ሰሞኑን በምራብ ወለጋ ዞን በታጣቂዎች ንጹሃን ዜጎች መገደላቸውን ተከትሎ ነፍስ ይማር ብለው በእውነት ፈጣሪ ብቻ ይፍረድ የንጹሃን ደም በከንቱ ይፈሳል ሲሉ በመንግስት ላይ ያላቸውን በስጭት ገልጸዋል። ሰላም ዶቸቨሎች ስሜ ይቀር ኢትዮጵያ ውስጥ ባለ አንድ የመንግስት ዩኒቨርሲቲ በመምህርነት የምሰራ መሆኑ ይታወቃልኝ። ባለፉት ወራት 22000 በላይ የሚሆኑ ዩኒቨርሲቲ መምህራን በቴሌግራም ቻናል ላይ ሲወያዩ ቆይተው ያላቸውን የደሞዝና ሌሎች የጥቅማ ጥቅም ጥያቄዎች ለመንግስት ቢያስገቡም ምላሽ ማግኘት አልተቻለም። እባካችሁ ድምጹኑን ይላሉ። የተከበሩ አድማጫችን በተለያዩ ጊዜያት ተመሳሳይ የመምህራንን አቤቱታ ማቅረባችን ይታወሳል። በእናንተ በኩል ያላችሁ መረጃ በትልኩልን ጉዳዩን በዝርዝር ለማስማት ይረዳናል። ለጥቆማው እናመሰግናለን። እንቁ የበረሃ ልጅ ብለው የሚጠሩ ሰው ደግሞ የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳ በአማሮና ጉራ ፈርዳ ወረዳ ተመልሶ ሰላም መስፈኑን ቢናገሩም አሁንም ቢሆን ተኩስ አላቆመም ይላሉ። እኔ የሚገኘው በአማራ ወረዳ ውስጥ በደርባ ቀበሌ ውስጥ ነው የሚገኘው። በስድስተኛ ወር 29 ዓ.ም የኮረን አመራሮች ለስብሰባ ብለው ከጠሩ በኋላ ስብሰባ ላይ እያሉ የኮረን አመራር የብልጽግና መሪን የኃላፊ የነበረው አቶ ዳኛቸው እችለን ጨምሮ ሌሎች ንጹሐን ዜጎችን እስከ 8 የሚሆኑን የፖሊስ አባላትን ጨምሮ የጉጂ ሚሊሻዎች ገለዋሉ። ከዚያ በኋላ እርስ በርስ ጦርነት በየቀበሌ ላይ እየተካሄደ ይገኛል ማለት ነው። በተጨማሪ ደግሞ በሌሎች ቀበሌዎች ላይም ሀብት ንብረት በመዝረፍ ሰዎችን እየገደሉ ይገኛሉ ማለት ነው። የጉጂ ታጣቂዎች ማለት ነው። የጉጂ ታጣቂዎች ስለመሆናቸው ምን ማስረጃ አለዎት? የጉጂ ታጣቂዎች መሆናቸውን ማስረጃ ግልጽ አለን። ለስብሰባ ብለው ነው የጠሩት ማለት ነው። በጉጂ ለስብሰባ ብለው የመጡት ሚሊሻዎች በአማሮ አመራሮች ላይ ተኩስ በመክፈት የአማሮ አመራሮችን በመግደል ሌሎችን በማቁሰል የተለያየ ጉዳትን አድርሰዋል። እና እርስዎ ባሉበት አካባቢ አሁንም ተኩስ እንዳለ ነው የሚገልጹት? በየቀበሌያት አሁን በጃሎ፣ በዶርቫደ፣ በጅጆላ፣ በዳኖ፣ በቆረ፣ በጎልበ፣ በላፍሊካ፣ በአቡሎ አልፋቾ፣ በጻልቀ ሙሉ በሙሉ በአማሮ ዙሪያ ጦርነት እያካሄዱ የኮረን ብሔረሰብ ሀብት እየዘረፉ ሰዎችን በጅልማ እየጨፈጨፉ ይገኛሉ። አድማጮች፣ በሳምንቱ መጀመሪያ ላይ እንደዘገብ ነው በጉራ ፈርዳ ወረዳ ቢያንስ 10 ሰዎች በታጣቂዎች መገደላቸውን የአይን እማኞች ለዶቼ ቬለ ተናግረዋል። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ደግሞ በነዋሪዎቹ የተጠቀሰው የጉዳት መጠን እሳቸው ካላቸው መረጃ ጋር ልዩነት እንዳለው ቢገልጹልንም በስፍራው ጥቃት መፈጸሙን ግን አረጋግጠውልናል። እንግዲህ